ለማንኛውም ኢትዮጵያ እናዝናለን ማለት እኔም የሀገር መከላከያ ሰራዊት አባል የነበርኩ ነኝ። ሁሉንም ድግት ፈጻሚ የተባለውንም አካል ስራ ባልደረባችን የነበረ ነው። የተሰውቱም አካል ስራ ባልደረባችን የነበሩ ናቸው። ጀነራል ሳሃራ ሌሎችን ያው በክልል መሪ መሆናቸውን ነው የምናቅ። ዞሮ ዞሮ እንደ ሀገር በጣም የሚያሳዝን ሁኔታ ነው። አዜንታው ያው እንደም አሁን እየተጓዘ የነበረው ወደ ኢትዮጵያ ቲቪ አስተያየት ለመስጠት ነበር እየሄድኩ የነበርኩት። እዚሁም ሀዘኔን ለመግለጽ እዚሁ መንገድ ላይ ማግኘቴ በጣም ለእኔ ትልቅ ነገር ነው የሚል ነገር ነው ያለ። በጣም አዝነናል እናዝናለን። ስለዚህ ምናልባት በሀገር መከላከያ ሰራዊት ላይ የሚደረገው ሴራ የሀገር መከላከያ ሰራዊት ይህንን በዚህ ሊሸማቀቅና ሊንበረከክ አይገባውም። ታግሎ ህዝቡንና ህብረተሰቡን ማገልገል መቻል አለበት። ሀገሩን መጠበቅ መቻል አለበት። ጀግና ያው ሁሌም እንደተሰዋ ነው የሚኖረው። ስለዚህ ጀግና ተሰውቷል፣ ለሀገሩ ነው ያለፈው። ቢሞተውም ለሀገሩ እስከሆነ ድረስ የሀገር መከላከያ ሰራዊት የጸጥታ ኃይሉም ስራውን በአግባቡና ይህ ሳያደናግጠው በአግባቡ እንዲያከናውን ነው የሚል ያለኝ። ሀዘናችን ያው መራር ሀዘን ነው እንደ ዜጋ የሚሰማኝ። በጣም የሚያሳዝን ዜና ነው የሰማሁት በጠዋት ስነሳ። በእውነት ባለቤቴ ናጠር እንደዚህ ያን ነገር ዜና እንደዚህ ያለ ስትለኝ በጣም ደነገጥ። በእውነት አንድን ትልቅ ጀብዱ ቦታ የሰራን ሰው በአንድ በቀላል ሰው ተገሎ መሞት በጣም ያሳዝናል። እና እንደዚህ አይነቱን ነገር ከኛ ሀገር ደግሞ ዛሬ ትልቅ ቦታ ደረስን እያል ስንል እንደዚህ አይነት በእኛ ላይ መድረሱ በጣም ነው ያሳዘነኝ በእውነት። እኔ እንደ አንድ ኢትዮጵያዊ በጣም ነው የሚያሳዝነኝ። የተደረገው ከአንድ ኢትዮጵያዊ የምጠበቅ ነገር አለ። ለመንግስት ፍንቅላ የተደረገው የተካሄደው ነገር ደስ ስላለኝ እኔ በበኩል ላይ ከአንድ ኢትዮጵያዊ የምጠበቅ ነገር አለን ብዬ ነው የምገልጸው። እሺ፣ እኔ ልጅ በጣም ንማዝ ነው። እስከ ዛሬ ድረስ አገራችን እርስ በርሷ እየተባላላች እርስ በርሷ እንትን እያለች እስካሁን ደርሰናል። አሁን ደግሞ ተምራችኋል ብለን ነበር። ትምህርት ያጣ ይህንን ይወስነዋል ብለን ነበር። አንድነትን ያመጣል ብለን ነበረ፣ ሳያመጣው ቀረ እና በጣም ነው የምናዝነው። ግን እግዚአብሔር ቸሩ መድኃኔዓለም ደግሞ የሞቱትንም ነፍሳቸውን ይማር፣ ላሉትም ደግሞ ልቦና አይስጣቸው። ሌላ ምን እንላለን? እኔ እነዚህ ሰዎች ስለ እነዚህ ሰዎች ጉዳይ በጣም የሚያሳ ኢትዮጵያኖች፣ አንድ በመጀመሪያ ደረጃ እነዚህ ሰዎች ኢትዮጵያኖች ናቸው። የሌላ እንኳን ኢትዮጵያኖች ቆርጦ በውጭ ዜጋ ላይ እንደዚህ አይነት ነገር አይፈጸምም። በጣም አጸያፊና የወረደ እንትን ያለው በጣም ነው ያዘንኩት፣ እንደ ኢትዮጵያዊነቴ ማለት ነው። በእውነቱ በጣም ነው ያስደነገጠኝ። መላው ሕዝብ ነው የደነገጠው በዚህ ጉዳይ። ያልተጠበቀ ነገር ነው። በዚህ አጋጣሚ ለቤተሰቦቻቸው ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ከዛ በተጨመረ እንግዲህ ህዝቡ አሁን ይሄ ነገር ተከሰተ ብሎ ፍርሃት ሳይከሰትበት ሳይሸበር እንደ በፊቱ ሰላሙን ጠብቆ እንዲሄድ እንግዲህ በዚህ አጋጣሚ ልመግለጽ እወዳለሁ። ሌላው መንግስታችንም ይህንን አስከፊ ድርጊት የፈጸሙትን ግለሰቦች ተከታትሎ በቁጥጥር ስር በመዋል ከዚህ በኋላም እንደዚህ አይነት አደጋዎች ሊከሰቱ ስለሚችሉ አስፈላጊውን ኃይል በመጠቀም አቋሙን ማሳየት አለበት የሚል እምነት ነው ያለኝ። እንግዲህ ሰላማችን እንደሚቀጥል እርግጠኛ ነኝ፣ ግን ትንሽ መረጋጋት ይጠበቅብናል ያስባል። እኔ ማለት በዚህ አሁን በዚህ ሰሞን በተደረገው ነገር በጣም ነው የሚያዘንኩት። በጣም ያሳዝናል። እኔ ብቻ ሳልሆን እኔ እንጃ ሁሉም ህዝብ ያዘነ ይመስለኝ። ማለት ይህንን የተገበረው ሰው ማለት እንደዚህ እንዲሞቱ ያደረገው ውስጡን እንዲህ ስራውን የሰራው ማን ነው ነው አሁን ለእኔ ጥያቄ ነው። በቃ ማለት ይህን ያደረገ ምናልባት ለእለቱ ደስ ቢለውም ሁሉም የጊዜውን ጠብቆ የራሱን ያገኛል፣ ፍርዱን ያገኛል። ሰውን አንቆ 80 ዓመት ለማይሞላ እድሜ እንደዚህ በብሔር አንተ ስልጣን ያስክ አልያስክ ምን ነው ይሄ ስልጣን ብርቅ ነው እንዴ? ሲጀመር ስንት ነገስታት አላለፉም እንዴ? አክሱም ላይ ብቻ 90 ምናምን ነገስታት አላለፉም እ ሌላስ ዛጉዌ ስርወ መንግስት ውስጥስ
ከሀያ ያነሱ ነገስታቶች አለፉ። እንደዚህ አይነት ነገር እኔ ሰምቼም አይቼም አላውቅም። እኔ እንደማያውቀው ታሪክ ማለት ነው። ይሄ በጣም የሚያሳዝን በጣም ያሳዝናል። እውነት እዛ እርስ በርስ ያደረጉትም ከሆነ እሱም ያሳዝናል። በጣም ነው የሚያሳዝን። ሌላ ውስጥ ሴራም ካለ ፈጣሪ አንዱን ቀን ያወጣዋል። ምንም አይደበቅም። ተደብቆም ያየነው እስካሁን ሲወጣ ነው ያየነው። አንዱ ደብቆ ያደርገው በሌላ ጊዜ ደግሞ አንዱ ያወጣዋል። በቃ አያዋጣም ከሆነ ማለት ነው። ከዛም ሆነ ከዚህ የተደረገው በጣም አጸያፊና ደስ የማይል ነው። ዜናውን ስሰማኔ በስድስት ሰዓት ላይ ነበር የሰማሁትና በጣም ነው ያዘንኩት። በቃ ሳልጠብቅ ነው ዜናውን የሰማሁት፣ ሳልጠብቅ ማለት ነው። ደግሞም ዜናውን ደግሞ የባሰ እንዲያሳዝነኝ ያደረገኝ እዛው ነው ያደረጉት ሲሉ ማለት ነው። ልክ ኢንጂነሩ ባለፈ የሞተውን ዜና እንደሰማሁት ነው የደነገጥኩት። በዘር መከፋፈሉ ምን አስፈለገም? ሁሉ ሲ አዳም ልጅ አይደለ? እንደ ልክ እንደ ክርስቲያኒስት ወይም እንደ ሃይማኖታዊ አባባል ማለት ነው። ጦጣ ከጦጣ መጣች፣ ከዚህ ከሃይማኖት ከአዳም መጣ የሚለው እንኳን ብንመለከት ሁሉም የአዳም ዘር ነው። ከጦጣም ከሆነ እንደ ከኤፕም ከሆነ እንደዛው ነው። በቃ የአንድ ዘር ነው። አውር ስፒሺስ ዘሴም በቃ ምንም ነገር የለው። በዚህ በሁለት ቀን በሀገራችን ላይ የደረሰው ከፍተኛ አመራሮች ላይ የግድያ ሚሽን በጣም አሳፋሪና ኢትዮጵያን አንድ እርምጃ ወደ ኋላ ለመጎተት የተደረገ ሴራ ነው። ለውጡ በዚህ በተልካሻ ምክንያት የሚደናቀፍበት አንዳችን ምክንያት የለም። ሁሉም ኢትዮጵያውያኖች ጠንክረን እያንዳንዱን እንቅስቃሴና እያንዳንዱን እርምጃ ነቅተን መጠበቅ እንደሚገባን አመላካች አቅጣጫ ያሳየን ነው እንጂ እነሱ ቢሞቱ ትግላቸው አልሞተም፣ የለውጥ ሂደታቸው አልሞተም። ይህ የተጀመረው የለውጥ ሂደት መቼም አይቆምም። ነገር ግን የኢትዮጵያ ሕዝብ ግን ሁልጊዜ ከመቼውም በበለጠ እርስ በርስ እጅና ጓንት ሆኖ እህትና ወንድም፣ ወንድምና እህት ተፈቃቅሮ በፍቅር የሀገራችን ደህንነትና አንድነት መጠበቅ እንደሚገባው ያመላከተ ነው። ገዳዮቹም ወንድሞቻችን እነዛኛዎቹም ነው። ገዳይ ወንድምና ወንድሙን ገሎ ምንም የሚገኝ ጥቅምና ትርፍ የለም። ኪሳራ ነው፣ ለሀገራችን ትልቅ ኪሳራ ነው፣ ትርፍ የለውም። ከዚህ አንግል ሲታይ ምንድን ነው የኢትዮጵያ ህዝብ እርስ በርስ ህብረት እንደሚያስፈልገው ነቅቶ አገሪቷን ከመበታተን አገሪቷን በተለያየ አቅጣጫ እንድትሄድ ከሚመሩ ሰዎች ነቅቶ እንዲጠብቅ የሚያደርግ መልእክት ያለው ነገር ነው። ግን በዘመናችን እኔ ባለሁበት ዘመን ወይም ደግሞ ባሳለፍኳቸው መንግስታት ዘመኖች አሳፋሪ ድርጊት በኢትዮጵያ ላይ የተሰራው አሳፋሪ ድርጊት ለመጀመሪያ ጊዜ በሀገራችን ላይ የተደረገ ድርጊት በመሆኑ ሊወገዝ የሚገባው ነገር ነው፣ ሊወገዝ። ስለዚህ ይሄ ለወጣቱ ወይም ደግሞ ለሌላው ህብረተሰብ ኢትዮጵያ ሀገራችን ምን አይነት ነገር ላይ እያለች እንደሆነ የሚያመላክት ስለሆነ ወጣቱን በጣም አደራ አደራ ምለው በየዩኒቨርሲቲው በየትምህርት ተቋማት ወይም ደግሞ በየተለያዩ ማህበራት ያሉ ወጣቶች ይሄን ነገር እንዲያወግዙትና በህብረት ሆነው አገራቸውን ነቅተው እንዲጠብቁ አደራ ላለሁኝ። እሱን በተመለከተ ያው ትላንት ወዲያ በተደረገው በእነሱ ላይ በአማራ ክልል ርዕሰ መስተዳደርና በመከላከያ ጦር አዛዦች ላይ በተፈጸመባቸው አሰቃቂ የሆነው ግድያ በጣም ኢትዮጵያ አንድ ድንቁ የሆነው ልጆቿን አጥታለች። ስለዚህ በጣም ኢትዮጵያ በጣም ሀዘን ላይ እንዳለች እኔም ደግሞ በጣም ጥልቅ ሀዘን ነው የተሰማኝ ማለት ነው። ስለዚህ እንዲህ አይነት ደካሞች የሚያደርጉ ስልጣን በግድያና በእንዲህ አይነት ነገር አይመጣም። ግን እንቁ የሆኑ ልጆቻችን ወንድሞቻችን በማጣት በጣም ጥልቅ የሆነ ሀዘን ተሰምቶናል። ይሄ ምንም የሚያጠራጥረው ነገር የለም። ካሁን በፊትም ሰውየው በዚህ ድርጊት ተጠርጣሪ ነው። ለምሳሌ 1992 እስከ 93 ድረስ ባለው ጥሩ አመራራችን ነበር። የኔ የ103ኛ ምክትል አዛዥ ነበር፣ ብርጌዳ ጄኔራል አሳመነው ጽጌ የ103ኛ ምክትል አዛዥ ነበር፣ የባጫ ምክትል ነበረ። ይሄ ሴራ አብሮት ያደገ ነው፣ ሚስጥሩን እኛም እናውቀዋለን። ስለዚህ ሴራው ትክክለኛ ነው። የመንግስት ግልበጣ ለማድረግ ነው። ለምን የመንግስት ግልበጣ ነው ላለማለት ብንችልም ቦሎ ለመንግስት ተቃውም ላይ ለምን ይሄን ተኩስ ተከፈተ? ለምን የመንግስት አካላት ትላልቅ ባለስልጣኖች ላይ ግድያ ለማድረግ ለምን ተሞከረ? ሽብር ከሆነ እኮ ከታች ሽብር ማድረግ ይቻላል።
ስለዚህ መንግስት ግልበጣ ነው የሚለው ትክክለኛ መፈንቅለ መንግስት ይደረግ የተጠነሰሰ ሴራ ነው። ይህን ሴራ ደግሞ የሀገር መከላከያ ሰራዊትም የጸጥታ ኃይሉም ማክሸፍ መቻል አለበት። ተቆጣጥረውታል። አሁንም ከዚህ የበለጠ ደግሞ ለመቆጣጠር ሙከራ ማድረግ አለባቸው፣ መስራትም አለባቸው። ተግተው ባይ ነኝ። በእውነት እዛ ውስጥ ብዙ የቦካ ነገር አለ እና መቼ እንደው ይፈነዳል ብሎ የሚጠበቅም አለ። በዛም በዛም በግራም በቀኝም እዛ ሀገር ውስጥ ብዙ እንትኖች አሉ። አሁን ሰው የሆኑ በእውነት እሳቸው ናቸው ተብሎ እሳቸው ለምን እንደጠፉ ለምን አላቅም፣ ግን ባይጠፉ ኖሮ ጥሩ ነበረ። አሁን ሹፌራቸው ተመጥቶ እሳቸው ጠፉ የሚል ዜናም አለ። ስለዚህ ያጠራጥራል እንጂ እሳቸው ናቸው እሳቸው አይደሉም ለማለት በጣም ያስቸግራል። አይደለም፣ ይሄ መንግስት ግልበጣ አይደለም፣ የመንግስት እኮ አይደለም፣ የአንድ ክልል እንትን ነው የተደረገው። ስለዚህ እኔ መንግስት ግልበጣ አይደለም፣ ይሄ ኩዴታ አይደለም እኮ። ኩዴታ ማለት የአንድን ሀገር መንግስት ገልብጠሽ ስልጣን ለመያዝ ነው። ያኛው የክልል ግልበጣ ነው፣ ምንም እንትን የለም፣ የእርስ በርስ ሽኩቻ ነው ያኛው። ይሄ ለውጥ አይሆንም። ሰውን በመግደል ስልጣን የስልጣን ሽግግር መደረግ አይችልም፣ ለውጥም ሊሆን አይችልም። ይሄ ለውጥ አይደለም። ሽብርተኝነት በአቋራጭ ብልጽግና በአቋራጭ ስልጣን ለማግኘት እንጂ ይሄ ኢፍትሃዊ አይደለም። ፍትሃዊ ሳይሆን ኢፍትሃዊ ነው። ስለዚህ ይሄ ለውጥ ነው ብዬ አላምንም። ሰውን በመግደል የሚገኝ ለውጥ የለም። ሰውን በማስተማር ሰውን በፖለቲካ መታገል በስብሰባም ሆነ በጠረጴዛ ዙሪያ ላይ በመታገል እንጂ የታዩ ስህተቶችን በማሳየት እንጂ ሰውን በመግደል ይመጣ ለውጥ አንዳችም የለም። በለውጥ የሚሆን ቢሆንማ 1992 ከ70 ሺህ ሰው ኢትዮጵያዊ ተገሏል በጦርነት። ለምን ለውጥ አልሆነም? ለውጥ በመነጋገር እንጂ በሰው መግደል የሚሆን ለውጥ ያለ አይመስለኝም። ይሄ ለውጥ ነው ብዬ እኔም አላምንም እንደራሴ። እኔ እንደ መንግስት ግልበጣነት አልመለከተውም። ለምን ጥቂት ግለሰቦች ጠላቶች፣ የኛ ጠላቶች የሆኑ ኢትዮጵያዊነታችንን መኖራችንን የማይፈልጉ መገነጣጠል የሚፈልጉ ጥቂት ግለሰቦች ስለሆኑ እኔ እንደዛ ላስበው መገልበጥ የሚለው ነገር አላምንበትም። መንግስት መገልበጥ የሚለው ነገር ለምን ጥቂት ጠላቶች የእኛ ኢትዮጵያዊነታችንን አንድነትን የማይፈልጉ መበታተናችንን ይፈልጉ ዘረኝነት የሚፈልጉ ጠላቶች ናቸው። እነዚህ እንደ ኢትዮጵያዊነትም አልገልጻቸውም በእኔ አንደበት ማለት ነው። እስካሁን ድረስ ያው የመንግስት ግልበጣ ለመሆኑ ምንም ግልጽ ነገር የለም። ባይኖርም ግን እንደ አጠቃላይ ግን በሀገር ላይ የተቃጣ ጥቃት ነው። እኔ አሁን የምረዳው አረዳድ ምንድን ነው? በሀገር ላይ የመጣ ጥቃት ደግሞ በሌላ አቅጣጫ ይህንም መንግስት በኃይል ፈንቅሎ ቦታው ላይ ለመቀመጥ ከሚደረግ ሴራ ነው። ያው ሀገርን የተጎዳው ዛሬ ሁለት ጀነራሎች ማጣት በሀገር ደረጃ ብዙ የተማሩ ናቸው፣ ብዙ ምሁር ናቸው፣ ለሀገር የሚጠቅም ብዙ ነገር ነበራቸው። ያንን ያጣ ነው። ስለዚህ ይህ ማለት ደግሞ ምንድን ነው? በሀገር ላይ የተቃጣ ከፍተኛ ሴራ ነው ብለን ነው የምናስበው። ስለዚህ ከመፈንቅለ መንግስት ለይቼ አላየውም እኔ እና ያው መንግስት ኦፊሻሊ ግልጽ እስከሚያደርገው ድረስ ከመፈንቅለ እኔ በእኔ አረዳድ በሀገር የመጣ ጥቃት ነው ብዬ ነው የማስበው። ትክክል ትክክል፣ መፈንቅለ መንግስት ያደረጉት ትክክል ማለት ነው። ስለዚህ እንዲህ አይነት እርምጃ ማለት እንዲህ አይነት ኮኖነ የሆነው እንዲህ አይነት ወንጀል እንዳይፈጸም የኢትዮጵያ ጠቅላይ ሚኒስትርም አስፈላጊውን እርምጃ እንዲወሰድ እንደዚህ በእንደዚህ አይነት ሰዎች ላይ። ስለዚህ ኢትዮጵያ እንዲህ አይነት እነዛ ባስነሱት ነገር ደግሞ ኢትዮጵያ በምንም እኛ አንድ ነን፣ ኢትዮጵያ አንድ ነን፣ አንድ በቃ በአንድነት ነው የምንራመደው፣ መንፈሳችን ሀሳባችን ሁሉ አንድ ነው። እነዚህ በሚያመጡ ሀሳብ ላይ እኛ በምንም ልንላይ በምንም ሌላ ሀሳብ አይኖረንም። ተግተን ይልቁንስ እነዚህን ወደ ህግ ፊት በማጋለጥ ስራ ከጠቅላይ ሚኒስትሩ ሌሎችም የፌዴራል ከፍተኛ ይህንን ጉዳይ የሚመለከቱ የሚመራው ይህንን ጉዳይ የሚከታተል አካል ይኖራል፣ የህግ አካል ከነዛ ጋር አንድ ላይ ሆነን እጅ ለእጅ ተያይዘን ወንጀለኞችን ወደ ህግ ፊት መቅረብ። ስለዚህ ኢትዮጵያ ደግሞ እጅ ለእጅ ተያይዘን ወደ ልማት መገስገስ አለብን ብዬ አስባለሁ። እንደኔ ነው እንጂ ሌላ ምን ምክንያት አለ? እዚህ እኔ በልጥ መሰላል ለመሆን ነው ሁሉም የሚሯሯጠው። እስካሁን ድረስ በምናየው ማለት ነው በ53ም ተብሏል፣ በ66ም ተብሏል፣ ይሄም በ83ም ተብሏል። አሁንም ደግሞ ይሄው እንግዲህ ሁሉም ለመሰላል ነው የሚፈልገው፣ ግን አይኖርበትም። ወንድሙን ወንድሙን ገሎ ነገ ጧት ተከታይ ነው አይኖርም። ይህንን አስበው ግን ለሀገሪቷ አንድነት ለህዝቡ አንድነት ቢያስቡልን ጥሩ ነበረ። ሰው ገሎ መቼም እንደነበረ ይኖራታል እንጂ እስቲሞት ድረስ እንደደነበረ ነው የሚኖረው፣ የትም ቢገባ እና እንደደነገጠ ነው የሚኖረው።
የሞተው ይሻላል። የገደለ ግን ይው በየጫካው በየምኑ እንደደነበረ ነው አይደለም? እና እግዚአብሔር ነፍሳቸውን ይማር ነው። ሌላ እንግዲህ ሌላ ይል ይሄ ሌላው ከዚህ የረሳሁት ነገር ሚዲያ አገኘን በሚል ብዙ አካላት የራሳቸውን ስሜት የራሳቸውን ውስጣዊ ስሜታቸውን መንግስትን ወይ ክልላቸውን የሚወክል ሳይሆን የራሳቸውን ስሜት እየገለጹ ብዙ ህዝቡን አላስፈላጊው ጅምብር እየተፈጠረ ነው። ይሄ ነገር አሁንም ደግሜ የምነግረው መንግስት በሚዲያው በኩል አንድ የሆነ ወጥ የሆነ አቋም መያዝ አለበት። ማንም ሚዲያውን አገኘሁ ብሎ ስሜቱን የራሱን ስሜት የሚገልጽበት ሁኔታ ለእኔ ጥሩ ሆኖ አይታየኝም። ወደ ጥያቄሽ ስመጣ ምንም ግልጽ የሆነ መረጃ አላገኘንም ከመንግስትም ከመንግስታዊ ሚዲያዎችም። እኔ እንደማስበው ግን ይሄ የተጠና የተደራጀ ጥናት ተደርጎ ይህንን አደጋ ለማከናወን ያሰቡ ኃይሎች እንዳሉ እገምታለሁ። ምክንያቱም በአማራው ክልል ብቻ ሳይሆን አዲስ አበባም አደጋ ደርሷል። ትልቅ ሰው ነው ያጣ ነው። በእውነት በጣም ነው ያዘንኩት። እና ይሄ ጉዳይ ሆን ተብሎ ታቅዶ ተጠንቶ የተደረገ ድርጊት ነው የሚመስለኝ። ስለዚህ መንግስት ትክክለኛውን የሆነ መረጃ እስኪሰጠን እንግዲህ መጠበቅ ያለብን ይመስለኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ላይ ከመጡ በኋላ እያራመዱት ያለ የአንድ የአመራር አይነት ስርዓት አለ። ሁሉም የፖለቲካ አይነት አስተሳሰቦች ተቀባይነት አላቸው። አንድ ላይ ሆነን ለሀገር ግንባታና ለክልል ልማት አብረን እንስራ ብለዋል። በዚህ ጉዳይ ላይም ፕሬዚዳንት የክልል ርዕሰ መስተዳደር ዶክተር አምባቸውም ጥሩ የሆነ አቋም ነበራቸው። ይህን ጉዳይም በስፋት ይሉ ነበረ። አንድ ላይ ሆኖ ከመስራት ይልቅ እንደዚህ አይነት ነገሮች ላይ ሊያነሳሱ የሚችሉት ምክንያቶች ምንድን ናቸው ብለህ ትላለህ? ይሄ እንግዲህ ያው ጠባብተኝነት ካልሆነ በስተቀር የዶክተር አብይ መንግስት ከተመሰረተበት ወይም ከዶክተር አብይ ወደ ስልጣን ከመጡበት ቀን ጀምሮ ብዙ ሰላሞች አሉ። ለምሳሌ በእስረኞች እንኳን ለምሳሌ ድርጊት ፈጸመ ከሚባለው አካል ከሚጠረጠረው አካል ከብርጋዴር ጄኔራል ሳምነው ጽጌ ጀምሮ እስር ቤት የቆዩትም በእምረት አብረን እንስራ ወደ ስራ እንግባ በማለት ነው ስራም ሰጥቶ እስካሁን ድረስ ከፍተኛ አመራር በመሆን ሲሰሩ የቆዩት። ስለዚህ የዶክተር አብይ አብረን እንስራ ማለት የህዝብም ተቀባይነት አመኔታም ያለው ነው። ዶክተር አምባቸውም ቢሆን ያን ራይ ተከትለው እየሰሩና እየደከሙ የነበሩ ትጉህ አመራር እንደሆኑ በክልሉም በሁሉም ህዝቦች የሚመሰከርላቸው ነውና ስለዚህ ለውጡ ለውጣችን ነው ለሁላችን። ያው ይሄኛው አሁን ጠቅላይ ሚኒስትራችን እንትን እያለ ያለው ስራ በጣም ጥሩና ለህዝብ የሚጠቅም ነገር ነው። ዲሞክራሲ ከባለፈው ዲሞክራሲ አሁን ተሻሽሎ የመጣ ዲሞክራሲን እያራመዱ ነው ያሉት። በዚህ ሰዓት ላይ ደግሞ እንደሚመስለኝ ይህን ነገር የማይደግፉ ጥቂት የእኛ ጠላቶች ሊኖሩ ይችላሉ ብዬ ጥቅል ግለሰቦች አሉ። እነሱ ናቸው ይህን ነገር የሚፈጽሙት እየፈጸሙ ያሉት። እና ጠቅላይ ሚኒስትሩ እያደረጉ ያሉ ነገር ጥሩ ነው። ከጎናቸው ደግሞ ልናገዛቸው ይገባል አሁን በዚህ ሰዓት እንጂ እንደዚህ አይነት ነገር መፈጸም የሌለበት ነገር ነው። በጣም የሚያሳዝን ነገር ነው እየተፈጸመው ነገር በአማራውም ክልል በመከላከያ ሰራዊትም ዋና ኃላፊ በኢታማጆር ዋና ኃላፊ ላይ የተፈጸመ ነገር በጣም እንደ ኢትዮጵያዊነቴ በጣም ቆጭቶኛል። በጣም የሚያሳዝን ነገር ነው። ለውጥ የሚባለው እኔ ለውጥ የምለው የአብይ መንግስትን ነው። በትክክለኛ እስካሁን ድረስ አብይ ባይኖር ኖሮ ዶክተር አብይ ባይመጣ ኖሮ እኛ እንደ ራዋንዳና እንደ ሌላ ብትንትናችን ነበር እኛ ኢትዮጵያኖች መውጣው። እሱ ከመጣ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጣ በኋላ ግን ጥሩ ነገር ነው እኔ ያየሁት በበኩሌ ማለት ነው። ወጥተን መግባት እንችላለን፣ ሰርተን መብላት እንችላለን፣ እንደ ልባችን እየኖርን ያለ ነው። ግን ይሄን ነገር ደግሞ የማይደግፉ ጥቂት ጥቅመኞች ናቸው ይሄን ነገር እየፈጸሙ ያሉት። እና እነሱን ደግሞ ጠንቅቀን ከኔ ጀምሮ ከራሴ ጀምሮ ጠንቅቀን ተከታትለን እንጠብቃቸዋለን ብዬ አስባለሁ። ከዚህ በኋላ የነዚህ ሰዎች ደግሞ መሞት ለእኛ መበታተንና ሌላ ነገር ሊፈጥር አይችልም። እንደውም ጥሩ ጥንቃቄና እንደ ግለሰብ እንደ ኢትዮጵያዊነቴ ጥሩ ነገር ተጠንቅቄ እንደ ማንኛውም እንደ ዜጋ እንደ ኢትዮጵያዊ ዜግነቴን እነዚህ ሰዎች ለማጥፋት ጠንክሬ እንደምኖር ነው ጠብቄ ራሴ ጠብቄ እንደምኖር ነው ለዜጎችም ለራሴ። እሳቸው ለሀገሪቷ ይበጃል የሚለውን መንገድ በመመልከት ይመስለኛል እንደዚህ አይነት አማራጭ የሰጡት ለመላው ሕዝብ ለኢትዮጵያውያኖች ማለት ነው። ነገር ግን ይህንን አጋጣሚ በመጠቀም የእሳቸውን ይቅርታ ይቅርባይነትን በመጠቀም እኩይ ተግባር ለመፈጸም የሚፈልጉ ብዙ ኃይላት እንዳሉ ማወቅ ይቻላል።
እና መንግስት እኔ አሁንም ደግሜ የምነግረው ነገር በእኔ አመለካከት ማለት ነው ይቅር ባይነቱና ዝምታው እስከ መቼ ነው መሆን ያለበት? ምን ድረስ እስኪሆን ነው? ምን እስኪፈጠር ነው? ያየነው ነው ይቅር ባይነቱ ጥሩ ነው፣ ግን ምን እስኪፈጠር ነው? እንግዲህ ከዚህ በኋላ ነገር እኮ በእና ያለን አሁን በቀን ራሱ ብዙ ወንጀሎች እየተፈጸሙ ነው። መንግስት አቅሙን ማሳየት አለበት የሚል እምነት ነው ያለኝ። ምክንያቱም ይቅር ባይነቱ ጥሩን ሆኖ እያለ ግን እርምጃ መወሰድ በሚገባቸው ሁኔታዎች ላይም እርምጃ መውሰድ አለበት ብዬ አምናለሁ። እንግዲህ ያለኝ እንትን ይሄ ነው። እኔ በጣም ደስ ብሎኛል ነው በመጀመሪያ ጊዜማ ፈንድቄያለሁ። በቃ ፈንድቄያለሁ ማለት እኔ ብቻ አይደለሁም፣ ሁሉም ፈንድቋል። ቀስ እያለ ደግሞ አሁን እኔ እየወደድኩት እየጠላሁት መጣሁ። እየወደድኩት እየጠላሁት ነው። በአንድ በኩል ወደዋለሁ። እንደወደው የሚያደርገኝ ነገር አንዳንድ ተግባሮች ሲከናወኑ ሳያቸው ማለት ነው። ለምሳሌ ምን ተከናወነ ተብዬ ብጠየቅ እንደ ልቤ መናገር እንደዚህ ማለት አንድ በታክሲ ላይ ሆኜ እንደፈለገ ማውራት መቻሌ ራሱ ይሄ ጥሩ ነበረ። አሁን ትንሽ ያስጠላኝ ነገር ውስጥ ምንድን የተደበቀው እሱ ለምን አይወጣም ነው። በቃ ይሄ ጥያቄዎች፣ ብዙ ጥያቄዎች አሉ። አሁን እንደዚህ የሚያጣሉ ጥያቄዎች አዲስ አበባ የማነች የኦሮሚያ ወይስ የኢትዮጵያ የሚለው ይሄ እንደዚህ አይነት ጥያቄ፣ እዛ ጋር ደግሞ የአማራና የትግራይ ክልል ላይ ያለው እሱ ጥያቄ፣ የድንበር ጥያቄ እነኝ እንኳን አድረው ውለው አይደለም አሁንም ይኸው እንደምናየው ነው የሆነ ያለ። ስለዚህ ይህንን ቶሎ ብሎ መፍታት ነው እንጂ ለምን ጸጥ ያስብላ? ምን ጸጥ ያስብላል? ይሄ እንዴ በጣም ነው የሚያሳዝነው። ገና እንጃ እንደዚህ ከሆነማ አጥሩ አይደለም። እንደዚህ ከቀጠለ ደስ አይለኝ። ስለዚህ አስተዳደር አዘረጋገቱ የአስተዳደሩ ስርዓት ሲስተሙ ምርጥ ሆኖ ያለ በውስጥ የሚጠፋ እንደዚህ ድንገት የሚጠፋ ነገር አያስጠላም? አያስጠላም? በጣም ነው የሚያስጠላው። በተለይ እንደዚህ እኔ ስልጣን ልያዝ አንተ ስልጣን አትያዝ እኔ እንደዚህ መባባሉ ትንሽ ያሳፍራል። ምክንያቱም የተማረ እንደዚህ ከሆነማ እንግዲህ ታዲያ ሌለው ምን ይሁን ታዲያ? መማር ምን አስፈለገ ታዲያ? ትግግብነት ወይም ደግሞ ራስ ወዳድነት ወይም ደግሞ ለሀገር አለማሰብ። ምክንያቱም አሁን ዶክተር አብይ ወደዚች በለውጡ ከመጡ በኋላ ያለው ሀሳብን በነጻነት የመግለጽ የመጻፍ የመናገር ወይም ደግሞ በቅርበት ቀርቦ ተደራድሮ ለሀገር የሚበጅ ማናቸውንም ፖሊሲ ያለው ሰው ቀርቦ ተነጋግሮ ተወያይቶ ሀሳቡን አቅርቦ በጠረጴዛ ዙሪያ ተነጋግሮ ወደ አንድ መምጣት ለዚች ሀገር የሚያስብ ከሆነ ወደ አንድ መምጣት ሲችል፣ ነገር ግን የተሰራው ስራ ወይም ደግሞ ይህንን መልካም ጅምር ለማደናቀፍ የተሰራው ስራ አሳፋሪ ነው የምልሽ ለዛ ነው። ምክንያቱም ዶክተር አብይ አሁን ይዘውት የመጡት የለውጥ ሂደት ለሀገራችን ሰፊ ራዕይ የሰነቀ ነው። በዚህ በተሰነቀ ራዕይ ላይ ከዚህ በፊት ታይቶ የማይታወቅ ተቃዋሚ ኃይሎች ወደ ሀገር ገብተዋል። የተለያዩ ሀሳብ ያላቸውና ወይም ተፎካካሪ ፓርቲ የነበሩ ቀደም ሲል በውጭ ተሰደው ይኖሩ የነበረ በየበረሃ የነበሩ ሁሉ ወደ ሀገር ገብተዋል። ይህ ታላቅ ጅምር ነው። ወደ ሀገር ከገቡ በኋላ ወይም ደግሞ ታስረው የነበሩ በመጀመሪያው አመራሮች ታስረው የነበሩ ልዩ ሀሳብ ያላቸው ታስረው የነበሩ በዚህ በአዲሱ የለውጥ አማራጭ ማለትም ዶክተር አብይ እና ግሩፖቹ ይዘውት በመጡት የለውጥ ሂደት ላይ ተፈተው ወደ ህዝብ ተቀላቅለው ለህዝብ የሚበጅ ነገር ይዘው ይመጣሉ ስንል እንደዚህ አይነት ነገር በነሱ አካል በነሱ በመሰራቱ በጣም አሳፋሪ ነው። ነገር ግን ይህን የሰፋውን ምህዳር ማጥበብ አይገባም። ምክንያቱም መንግስት ትዕግስተኛ መሆን ይገባዋል። አሁንም ያለው ትዕግስተኝነት ቢበዛም ግን የግድ አስፈላጊ ነው። ምክንያቱም አንድ ይዘው ከመጡት እንትን ላይ የሚወሰድ ነገር አንዲትም የኢትዮጵያ ህዝብ ደም ሳይፋሰስ እርስ በርስ ሳይገዳደል እርስ በርስ ሳይሟሟት ለውጡን ማስኬድ መፈለጋቸው ነው ትዕግስቱን ሰፊ ያደረገው። ስለዚህ ይህንን ሰፊ የትዕግስት እይታ ህዝብ ተረድቶት ነገ አንዱ ላይ ቂም ይዞ አንዱ ላይ ይህን ስለተሰራ ይሄ እርምጃ መውሰድ አለበት ይህን ሳይሆን ሀሳባችን አሁንም ቢሆን መንግስት በስፋት ባለው ትዕግስት ሰፊ ነገር ይዞ ለውጡን ማራመድ ይገባዋል ብዬ ነው የማስበው።